ለምንድን ነው የምትናደደው? ምንድን ነው የሚያስቆጣ? እስኪ ራስሽን በእኔ ቦታ አስቢ። ቤትሽ እንደ ቆሻሻ በጣሪሽ ሴት ተወርሶ ምንም ማረክሳችሽ ዝቀሪ። አናደድ አትቆጭ። ለምንድን ነው መጣል የሚለውን ቃል የተጠቀቀ? ይሄ መጣል አይደለም እንዴ? ሰው አልፈልግሽም ሲል ምን ማለት ነው? መጣል አይደለም እንዴ? የጀመርከውን ታሪክ ቀጥለልኝ። አላወራም። ለምንድን ነው የተናደድከው? መቼ ተናደድኩኝ? አልተናደድኩም። ሙሉ ታሪክን ነገረኝ አልሽኝ፣ ከላይ እስከታች ነገርኩሽ። ምን ይታወቃል፣ በምክንያት ይሆናል እኮ። ይህንን ኦፓል እኮ ለዛ ሰውዬ ባሸጥለት ኖሮ አሁንም አውቀውን ነገር አላውቅም። የተሸጠው ምናልባት ፈጣሪ ወደ አባታችን ገዳይ ሊመራን ፈልጉ ይሆናል፣ ወደ እውነቱ ሊመራን ፈልጉ ይሆናል። እንዴት ሁሉም ነገር ይቻላል? እራሱ ቢሆን ሳይገደል በምንም ነገር እርግጠኛ መሆን አይቻልም። ነገሩ የአባዬን ገዳይ ፈልጎ ማግኘት ጋር ብቻ የሚያበቃ አይደለም።